يا بشار نزل تمدي سابقا دبوت النسرا يا ملابو وطاقه بلي يا ملابو شن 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 يا لجالي يا ملابو قبلي عتفري يا ملابو مطان كرجشي يا ملابو بيت الناس مراو وبرقو باش يا ملابو ايوه هنين فيديو ايوه انديت اندمي باتل ይውልኝ በደንብ የራሱ ብር ቢሆን እንደዚህ በትናል ፊያስ የመንሱር ጀማል ነው መንሱር ጀማል ይሄንን ሀብት ያመጣው ሰርቆ ወይስ ሰርቶ ገቢዎች እንደዚህ አይነት ሲቹዌሽን ውስጥ አልገቡም የምትሉኝ ካላችሁ ወደድኩ ዘከነው ለፍቅር ልቤ ክፍት ነው እንክላሽ አላረገም ኤቢዲ ክላሽ አርጓል እዚህ ጋር ክላሽ አርጓል አዳነ ጫሸበረቀች ዘንድሮኮ ጾታ ለማወቅ ትንሽ ዝቅ ማለት ሊኖርበት ነው ጃል ሰላም ሰላም ፍላሶች አቢኑ ነኝ እንደየ ሁሉ ጊዜው ተመሳሳይ አላማን አንገበን ከፊታችሁ ተገኝተናል 1000 ሰብስክራይበር ልንገባ ኦልሞስት በሩን እየነቀነቀነው ነው ያለነው ዲሲዮናችሁ ሰብስክራይብ ያደረጋችሁ ቪዲዮን የከፈታችሁ ደግሞ ሁላችሁ አንዳችሁም ሳትቀሩ እስቲ بس ሁላችሁም ላይክ አድርጉ ሁላችሁም ላይክ አድርጉ ሁላችሁም ላይክ ያደረጋችሁ ወደ ቪዲዮ ገበዮች የሚሰራ እግዚአብሔር ይስጥልኝ ደረሰኝ የምን ደረሰኝ ደረሰኝ ይለ ደረሰኝ ይለኝ እንዴት ያለ መጎጥ ነገር ይና ማለት ነው አረ ንግድ አይደለም ለመና ነው ዝም በል ተመለስልኝ አለ እንዴ አንተ በቃ መርቀኝ ሰይጣን አሜን ምን ለረዳክ ነው ለረዳክ ነው ለረዳክ ነው ገቢዎች እንደዚህ አይነት ሲቹዌሽን ውስጥ አልገቡም የምትሉኝ ካላችሁ አላምናችሁ ምክንያቱም እንደባለፈው በቪዲዮ አይደለም ማማሳያችሁ ምክንያቱም ላይፍ ኤክስፒሪየንስ ይሄን እነግራችኋለሁ አንድ ቀን ላይፍ ኤክስፒሪየንስ ይሄን በስንት አመት ምረት የተወለድከው 1925 አሁን ስንት አመት ሆነ ማለት ነው 90 ሸርባናት ላይ እንደውም 100 አመት ይሆናል የተባለ ነው አንተ ቁጥሩን እንደውም ቀንሳለ የተባልኩ ነውና አገባ ወለድክ አላገባም እንደ እግዚአብሔር ፍቃድ ማግባት አይቀርም ብለ ይጠበቃል ከዚህ በኋላ 112 አመት ቀራል ታውቀዋለ እግዚአብሔር ቀድሞ ሰጥቶኛል በዚህ አመት እስከ አድርጋልኩና ታደርግ ተቆጥሮም ያልቅ እድሜ ሰጣለሁ ብሎ 1962 አመት ተመረጠ ወባ አሙኝ ስለዚህ ስንት አመት ነው የምትኖረው በአጠቃላይ 202 202 ተጠቃለይ 202 እድሜ ትኖራለ በእንግሊዝኛ ሚድል ላይ ቆይኔ እንብላችሁ ማለት ነው ይሄ አፕሊኬሽን ዘፈናል አይደለ ትልቅ ፈጣሪ ነው ትልቅ ለዘላለም አሃሃሃ የሰው ትልቅ የለም የድሜ ሰረገላ የድሜ ሰረገላ የዶም መቶ አይሞላ ኖ ሞር እንክላሽ አላረገም ኤቢዲ ክላሽ አርጓል እዚህ ጋር በጣም ማለት ነው ፌቨሪት የሆነ ሶንግ በጣም ወደው ሙዚቃ ስፖርት ያቆምኩበት ምክንያት ቪዲዮን ባየውበት ሞመንት መሳቄ ግዴታ ነው ምክንያቱም ያስቃል ግን እዛ ጋር የምትቀርጸው ልጅ ግን ምን አለ በታሳዩ አለማወቅ እኮ አጥያት አይደለም ይሄ ትውልድ እየሰመጥከ እንኳን እንጨታ ያቀብልህ ይቀርጻል ፎሎ መሰብሰቢያ ቲክቶክ ላይ
ከማን ነው? ከመብራት ኃይል ነው። የዚህን ወር ቢል ይዘመተን ነው። በኋላ አሁን ይሁን የከፈልኩ ነው። ይሁን ጤና ጉደን አይኖቻ ያዩ ብርሃን የላቸው አይኖቻ ያዩ ድሮ አጥቻቸው በልጅነቴ አ እኔ ደግሞ አ ሲል አዳነ ጫሽ በረቀች ሚል መስሎኝ ነበር ወደድኩ ዘካለ ፍቅር ልቤ ከፍተ ነው ገና አልቻለም ለምንሽ ልቤ ተቁርጡ ያውቃል አንዴ እመነኝ ውዴው ነቲን ነው ፍስቀል ዳይ ደለም የፍቅር ነው ዘንድሮኮ ጾታ ለማወቅ ትንሽ ዝቅ ማለት ሊኖርበት ነው ጃል ጋሪ ባክሻድራ አንኔ ምራሲን ህወት ይልምራ አስተጥቶ ነው እንዴ ፈታበሉ ይላል አባቴ ፈሪነን ፈሪነን በሰባተኛው ማስተማሪያ አይመጣም ያባዘዘን እንዴ ታዲያ ለምን አስተማሪያ አንጠራም አሉ አይደል እንዴ ስታፍ ምንድን ያልከው እንቁልጥያም ቡልቲ የ77 ድግምት የጠንቋይ ፈስ የቢምቢ የግራቂት አሽቃባጭ ማይብ የጅብ ማልጣት ያዘንብሽንት የጉማሬ የቂት ጫፍ ያዙምቢ አር አንተ ወዘተ አንተ ፖፓጥ በስዋበኛ ነ የጅኒ የውስጥ እግር እስቲ የትየት የትኛው ተመቻችሁ እስቲ ኮሜንት ላይ አሳውቁኝ አኔ ግን የትኛው ተመቸኝ ታላላችሁ የዙምቢ አር ኦኬ አር ለካ መጥፎ ነገር ነው አር አይባል ግን በነገራችን ላይ ግን ዙምቢ ያረ ያረ አባ አንዲ የቲክቶክ ቪዲዮ ላይክ አታርግልኝ ምን ችግር አለ ና ንገረኝ በዛው ዩቲዩብ በእንደዚህ አይነት ሲቹዌሽን ውስጥ ነው እናንተ ኢንተርቴን ለማድረግ እየሞከርን ያለ ነው ፕሊስ ላይክ እያደረጋችሁ ላይክ አድርጉ ማን ከአሜሪካን የመጣውት ብለቱ አውቀኛለ ህሊና ከአሜሪካን የመጣውት ብለቱ አውቀኝ ብላለች ባይገርም በማንነት ያፈርከውና ማንነትን የተጸየፍከው አንተ ነህ ኮ ከአሜሪካል መጣማ ወይም ደግሞ ከአውሮፓ ምቀልድ መሰለ ቆሜ ስላነጋገርኩክ ነው ለማናና አባይኔ ልምንጎላላ አይኔ የኔ ምናና ወራማ ወራማ አመልስ ሊሆናች ኦኬ ግጥሙን ባለ ግጥሙ የላዬ እንዳንቺ ይንገ ምናላ የኔ ምናላ ايه سو يجنر سيريسلي ما ورات شلال كن سايكولاتف ما ورات ثانو ثانو لانيام غرمونيال انديت اندي هنا سبا ينبروا ب 30 عند لبيت عند رو غره بيت عند لمكنيا ب 30 ب 30 صوت لراس عند لمكنيا ب 30 نو لانيام غرمونيال لانيام غرمونيال ب 30 بر قلتمشي عند نغر موني نبربت ሶስ ለመቀኛ አንድ ለኛ ባህላችንንማ መርሳት የለብን መንሱር ጀማል ይሄንን ሀብት ያመጣው ሰርቆ ወይ ሰርቶ መንሱር እስቲ ነው ይው ይሄንን ቪዲዮ ይው እንዴት እንደሚበትን ይውልኝ በደንብ የራሱ ብር ቢሆን እንደዚህ ይበትናል ፊያስ የመንሱር ጀማል ነው ፊያስ ባለፈው ሁላችንም የተበላንበት ብዙዎቻችሁ የተበላችሁበት ተማሪዎች ነጋዴዎች መምህራን ሳይቀሩ 50 ሺህ 100 ሺህ 30 ሺህ ብር የተበላንበት ይሄ መንሱር ጀማል ነው እሱ እኔ 50 ሺህ ብር ተበላሁ 50 ሺህ ብር ጎደኛዬ የክላሴ ልጅ 30 ሺህ ብር ተበላ አንዱ የክላሴ ልጅ 70 ሺህ ብር ተበላ አንዱ ላፕቶፑን ሽጦ ተበላ አንዱ አባቱን በሬ አትሽጦ ተበላ ከዚህ ሁሉ ጉድ በስተጀርባ ያለው መንሱር ጀማል ነው ፊያስ የመንሱር ጀማል ነው አያችሁ ብዙ ጊዜ ታገስኩ ግን ዛሬ እነቱን አወጣለሁ አጋልጣለሁ ይሄን ሰውዬ ይሄ ሰውዬ መጠየቅ አለበት በአገሪቱ ላይ ህግ ካለ ህግ ካለ ይሄ ሰውዬ በህግ መጠየቅ አለበት ወያ በሻ ምን ገርምዝ ቦች እኮ ነን ልዩ ፍጡራን እኮ ነንኛ የለንም እኮ ለምንድነው ግን እንደዚህ ክፉ ነገር ለመስማት ምን ቾክለው ስቀልድ ነው ወንድሜ መንሱር ጀማል ስቀልድ ነው የመች አባቴ አኔ ደሞ መጀመሪያ ከመንሱር ጋር ቢፍ ነበርኝ እቺ ነገር አገኘው ይሄ ደሞ
لورد بات نبر أنا عبدان يوتشين مالتنا ما جم مرة على اللو فيديو هاي ثا ليلا نقدر تردد نبرة قام تردد نبرة جن نقدر نسكت ما ترش هما يتوتك عمين لا كلهم نقدر مالتنا يا بشار نزل تمدي سابقا دبوت النسرة يا ملا وطاق وبلي يا شن يا لجالي يا ملا بو قبلي عطفري يا ملا بو مطان كرجشي يا فلاس وش لازارين ببرم فيديو آيات شتني مسلا منم ترتري اللهم بتعام تفتاتا جوالا بتعام سكا جوال انا لايكي يا درقاتو بقى تعبان ديس فيديو نقران يالن المجال